ተመልካቾቼ ትኩሱን እቀምሰዋለሁ። እናንተን ደህና ሁኑ ካልኩ በኋላ ደግሞ ቁጭ ብዬ እበላለሁ። ስለዚህ አሁን ልብላ። ቆንጆ ነው። እስቲ ልድገም። ራስ አርጎ እንደዚህ ብልት ነው። ቆንጆ ነው። ተመልካቾቼ እንደምን አላችሁ? አሁን የማሳያችሁ የነጭ ሽሮ አሰራርን ነው። ለነጭ ሽሮ መስሪያ የሚሆኑትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ከማሳየቴ በፊት ግን መጀመሪያ አንድ ሁለት ጥያቄዎች አሉ። እነሱን እመልሳለሁ ማለት ነው። የመጀመሪያው ጥያቄ አልጫ ነጭ ሽሮ ስሰራ የምጨምረውን ወይም የሚጨመረውን ቅመም ንገሪኝ የሚል ነው። እሱን አሁን ስሰራ እና ስጨምር ስለምታዩ ያ መልስ ይሆናል ማለት ነው። ሁለተኛው ጥያቄ ደግሞ ከሀገር ቤት ብዙ ሽሮ አምጥቼ ነበረ። በፍጹም ሽሮ ሊል አልቻለም፣ ሊጣፍጠኝ አልቻለም። ምን ላድርገው የሚል ነው። ከዛ ድረስ መጥቶ ብላለች። እውነቷን ነው። ምንድነው መሰላችሁ? ሽሮ ስለተባለ ብቻ ሽሮ ዱቄት አይሆንም። ዝግጅቱ ወሳኝ ነው። ሽሮ የምናደርጋቸውን እህሎች ክኮች እስቲ ያስቧቸው። ምንም ሳይኖራቸው ወይ ሳይንገረገቡ ተፈይተው ምንድን ነው የሚሉት? ሊጥሊጥ እኮ ነው የሚሉት። ቢቆሉም ራሱ እንደ ቆሎ ቢሆንም የተንገረገበና ዝም ብሎ የተቆላ አንድ አይደለም። እና አቆላላቸው ጥሬ ሊሆን ይችላል። ገበያ ላይ የምንገዛ ከሆነ በጣም ተጠንቅቀን ነው። ያልበሰለ ከሆነ ወጡ ላይ አስተዋጽኦ ያደርጋል፣ አይጣፍጥም። በጣም መጠንቀቅ ያለብን ሽሮም አይጣፍጥም ይጣፍጣል ሊያሰኘውም የሚችለው የሽሮው ዱቄት አቆላል፣ አፈጫጭ፣ አቀማመም ነው። ስለዚህ እዛ ላይ ነው መጠንቀቅ ያለብን እንጂ ሽሮን የመሰለ ጤነኛ ምግብ የለም። እንደገና አቆላሉ፣ አፈጫጩ፣ ንጽህናው ሁለመናው ተዘጋጅቶ በደንብ ከተፈጨ በፈጣን የሚደርስ ምግብ ነው። ምክንያቱም በስሏል፣ ተዘጋጅቷል፣ ምንም ችግር የለውም። ካልሆነ ግን አይጣፍጥልንም። አሁን ለእህቴ የምመልስልሽ ምንድነው እንግዲህ ይሄ ዝም ብሎ የተፈጨ ነው የሚሆነው ማለት ነው። ምክንያቱም አሁን ድሮ ጓያ ያጣፍጣል እየተባለ ይጨመራል። ትንሽ እንደ ቅመም ይጨምሩ ነበረ። እኔ ቤተሰቦቼ ሁሉ በዛን አካባቢ የነበሩ ሰዎች ሁሉ አውቃለሁ እንደሚጨመር እና ያጣፍጣል ነው የሚባለው። እንደገና ሽምብራ በርከት ሲል ያጣፍጣል። ሽምብራና አተር ወሳኝ ነው። ግን ምንድነው ሽምብራው ውሃ አነሳም ስለሚባል አተሩን በዛ ሽምብራውን አነስ እናደርጋለን እና እንደ ፍላጎት ነው የምናስፈጨው። ዞሮ እንግዲህ እህቴ ማድረግ ያለብሽ ምንድነው የሽሮን ስናስፈጭ የምንጨምራቸው እርጥብ ቅመሞችና ደረቅ ቅመሞች አሉ። እኔ እንዴት እንደምናስፈጭ በቃል አስተምሬያለሁ፣ በተግባርም አስተምሬያለሁ። ያንን መሰረት በማድረግ ያለሽበት አካባቢ እነዛ ቅመሞች ካሉ እርጥቡንም ደልዘሽ አድርቀሽ ደረቁንም ያው እንዳዘገጃጀቱ አይተሽ እዛ ላይ ማየት ትችያለሽ። ያንን ወደ ዱቄት እንጠቅላላ ትቀይሪና ካለሽ የሽሮ ዱቄት ጋራ ቅልቅል አርገሽ አዋህደሽ አስቀምጠሽ በዛ ስሪ። በሰራሽ ቁጥር ደግሞ በእርጥብ ቅመም ተጠቀሚ። እርጥብ ቅመም ማለት ነጭ ሽንኩርትና ዝንጅብል የተደለዘ ቆንጆ ነው። በሶ ብላ፣ የስጋ መጥበሻ፣ ጤና አዳም ፍሬ ትንሽ ሳይበዛ፣ ነጭ ሽንኩርት እንደገና በሰራሽ ቁጥር እየደለሽ በሱ እየቆነጠርሽ ስሪና በዛ መጨረስ ትችያለሽ። ዞሮ እንግዲህ ቅመሞቹና አቆላሉ ነው ሊያጣፍጠው የሚችለው። በዛ ተጠንቅቀን ሁላችንም መስራት አለብን እና አሁን ወደ ስራዬ ሄዳለሁ። እኔ አልጫ ሽሮ በሚሰራ ጊዜ ቁሌቶች ይለያሉ። ባለፈው እንደተነጋገር ነው ማለት ነው። ሽንኩርትን መጀመሪያ ልናቁላላ እንችላለን፣ እንዲሁም ደግሞ ከላይ መጨመር እንችላለን። እኔ አልጫ በምሰራበት ጊዜ ሳላቁላላ ነው የምሰራው፣ እሱ ይጣፍጠኛል። አይ አቁላልተን እንሰራለን እንደዚህ ነው የሚሆነው፣ እሱን የእናንተ ፍላጎት ነው። እኔ ቆንጆ ስለሆነና ስለሚጣፍጠኝ ቶሎም ስለሚደርስልኝ በእኔ መልክ ሰርቼ ያሳያችኋለሁ ብዬ ነው። የሚያስፈልጉትን ነገር አሳያችኋለሁ።
ተከተሉ። ነጭ ሽሮ፣ ነጭ ቅመም፣ ድቅቅ ብሎ የተከተፈ ሽንኩርትና ቃሪያ፣ ድቅቅ ብሎ የተከተፈ ሽንኩርት፣ እርጥብ ቅመም፣ ነጭ ሽንኩርት፣ ጨው፣ እርድ፣ የሎሚ ጭማቂ፣ ዘይት። ከተፈለገ በዘይት ፋንታ በቅቤ መስራት ይቻላል። እሳቱን እለኩሳለሁ። ውሃ ጨምራለሁ መጀመሪያ። ከዛ ዘይት፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ በቃ ይሄ እንደዚህ ያደርግና ሞቅ እስከሚልልኝ እቆያለሁ። አሁን ደርሷል። እሳቱን በጣም ቀንሻለሁ እንዳይፈላ በመሃል ማለት ነው። አሁን ሽሮውን እጨምራለሁ። አሁን በዚች ማማሳያ ቀስ እያልኩ እንደዚህ እንዳይጓጉል ወደ ድስቱ ግድግዳ እየወሰድኩ አማስላለሁ። አሁን የሚቀጥን አይመስለኝም። በኋላ ደግሞ መፍላት ሲጀምር ያስታውቀኛል ሽሮ መጨመር አለ መጨመር እንዳለብኝ። አሁን እሳቱን ጨመር አደርጋለሁ። ሽንኩርቱ መብዛት የለበትም ካልፈለጋችሁ በስተቀር ትንሽ ሽንኩርት ይበቃዋል። የሽሮውን ዱቄት ከጨመርኩ በኋላ ውፍረቱ ይሄን መስሏል። ካሁን በኋላ እሳት ሊመታው ይገባል ትንሽ ብዙም ባይሆንና በጣም እንዳይወፍር የፈላ ውሃ ስላለኝ እጨምራለሁ። ቀዝቃዛ አይጨመርም። ለማስለው ይበቃዋል። እሳቱን አጠፋና ሽሮ ይብሳል። የሚቀጥለውን እጨምራለሁ። እርጥብ ቅመም ትንሽ ነው የምጨምረው እንዳይበዛበት፣ ምክንያቱም ሽሮ በጣም ብዙ ቅመም አለው ሲፈጭ። ጨው ትንሽ በኋላ አስተካክላለሁ። እርድ፣ እርዱን እንደዚህ ተከታትዬ ማማሰል አለብኝ። ካልሆነም ማንኪያ ላይ በጥበጥ አድርጎ መጨመር ይቻላል። ይቺ ትንሽ ስለሆነች እንደዚህ አስተካክሎ ማማሰል ይቻላል። በቃ አሁን ብስል ትበል።
አሁን ለማባያ እንዲሆን የምሰራው ቃሪያ አለ። ምክንያቱም አልጫና ቃሪያ ይስማማሉ፣ ይጣፍጣል ከሽሮ ጋራ። ቢተርፈኝም እኔ ችግር የለብኝም ስለምጠቀምበት። ጨው፣ አሁን 3 ነገር ነው። ሽንኩርት፣ ቃሪያ፣ ጨው፣ የሎሚ ጭማቂ፣ ዘይት ካለ የወይራ ዘይት ቆንጆ ነው። ዘይት አንሶታል፣ እንዳይበዛ ብዬ ነው ትንሽ ጠብጠብ ማድረግ። ጨው ማነስ የለበትም ይሄ ሲሰራ። ቃሪያ ባዶውን በጨው ሲበላ የለ፣ ባዶ ቃሪያ ሲቀርብ እኮ ስንክ ካልሆነ ደቃቅ ጨው አምጡ ይባልና አብሮ ይበላል። ስለዚህ ጨው ሊያንሰው አይገባም። እስቲ ልቅመሰው። ትንሽ ጨው፣ በቃ ይሄ ይቀመጥ። ጨርሻለሁ። አሁን ወደ ሽሮው ተመልሻለሁ። ብስል እያለች ነው። ነጭ ቅመም እጨምራለሁ፣ እንዳይበዛ። ትንሽ ስለሆነች ትንሽ ነው የማረገው። ሽሮውም ብዙ ቅመም ስላለው መጠንቀቅ ያስፈልጋል። አሁን እሳቱን ቀነስ አረግና ለትንሽ ሰከንድ እንዲበስል አደርገዋለሁ። ቅመሙም ይዋሃዳል። ክድን ብሎ ሲበስል ነው ጥሩና መከደን አለበት። ሽሮው ደርሷል። ብስል ብሏል። አረፋው ወደ መሃል ክትት ብሏል። ሽሮው ደርሷል። አሁን ብስል ብሏል። እሳቱን አጠፋለሁ እና ወዲያው በትኩሱ ነው ሽሮው መበላት ያለበት። ምን ጊዜም በትንንሹ ይሰራል እንደ ሰው መጠን፣ ሲበላም በትኩሱ። እንደዚህ ፈሰስ ብሎ ሲበላ ደስ ይላል። ቃሪያ ከጎን ጨምራለሁ። ተመልካቾቼ አሁን ቀመስኩት። ቆንጆ ነው፣ ይጣፍጣል። እናንተም ሰርታችሁ ሞክሩት። ተመልካቾቼ የዛሬውን ያልጫ ሽሮ ወጥ ሰርቼ ጨርሻለሁ። በሌላ ስራ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።